አደርገውና ትንሽ ውጪ አውጥቼ አስቀምጣለሁኝ። ከዛ በኋላ መቀባት ጀምራለሁኝ ማለት ነው። ይሄንን ይመስላል። ሞክሩት፣ በጣም አሪፍ ለውጥ ታገኙበታላችሁ። እውነት ነው የተናገርኩት። ሰው ሲያስነጥስ በባህላችን ዋው እውነት ነው የተናገርሽው ይባላልና እውነት ነው የተናገርኩት። ይሄንን ይመስላል። ሞክሩት። ሰላም ውድና የተከበራችሁ ሰላም ጤና ይስጥልኝ። ውድና የተከበራችሁ የአዲስ ዩቲዩብ ተከታታዮች ሰላማችሁ ያብዛልኝ። ለአዲስ ዩቲዩብ አዲስ ከሆናችሁ ሼር፣ ላይክ፣ ሰብስክራይብ በማድረግ ቤተሰብ እንድትሆኑ እንደ ሁልጊዜው በትህትና በአክብሮት እጠይቃለሁ። ዛሬም ደግሞ ለእናንተ ይጠቅማል ያልኩትን ቪዲዮ ይዤላችሁ መጥቻለሁ። ይህንን ቪዲዮ ግን አብዛኛውን ጊዜ ጃፓኖች ይሰሩታል፣ ይጠቀሙታል። በጣም አሪፍ እኔ ደጋግሜ የሞከርኩት ነገር ለእናንተ ይዤላችሁ እመጣለሁ። እኔ ያልሞከርኩት ነገር ለእናንተ ይዤ አልመጣም። ኩከምበር እንደምታውቁት ለፊት በጣም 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 አሪፍ ነው። አሁን ወደ ስራው ሄዳለሁኝ። የሚያስፈልጉን እነዚህ ነገሮች ብቻ ናቸው። ያው አሁን ኩከምበሬን እቦርሻለሁኝ ማለት ነው። ኩከምበር በተለይ በጋ ወቅት ላይ እኔ ፊቴ እቀባለሁ። አሁን ለምሳሌ ከሰዓት ልወጣ ከሆነ ጠዋት ላይ ከእርጎ ጋር ብቻውንም እንደዚህ ፈጭቼ ውሃውን እጠቀማለሁኝ እና ኩከምበር ማርቤት ውስጥ ስለሚገኝ በእውነት ሞክሉት። በጣም አሪፍ ለውጥ ታገኙበታላችሁ ለፊታችሁ ማለት ነው። ሞክሉት፣ መሞከር አይከፋም፣ ጥቅም አለው ኩከምበር ማለት ነው። ከምግብነትም አልፎም ተርፎ ለቆዳችን በጣም አሪፍ ነው። ጃፓኖች እንግዲህ ፀጉራቸው፣ ፊታቸው እንደምታዩት ነው። ሰርች ብታደርጉ የጃፓኖች ቤት ውስጥ የሚሰሩት እኔ በእውነት ይመቸኛል እና ሞክረዋለሁኝ። ለምን ማንኛውንም ቤት ውስጥ የምንሰራቸው ነገሮች አብዛኛዎቹ በተፈጥሮ የምናገኛቸው ነገሮች ናቸው። ምንም አይነት ኬሚካል የለውም እና በጣም አሪፍ ስለሆነ እንድትሞክሩት እላችኋለሁኝ። በጣም አሪፍ ነው። ለውጥ ታገኙበታላችሁ። ያው እኔ ሁሌም ቪዲዮ ስናገር የማልረሳው ነገር ይሄ በእውነት እንደ ሰው ይሄ አጋኖ ማውራት ይሄን ያክል ዋው ይሄ ብሎ በእውነት እየጮሁና አጋኖ ማውራት አልችልበትም። ለምን እንደሆነ አይገባኝም። የሆነ ነገር እንትን ስል አንዳንድ ሰዎች ደስ ይሉኛል፣ ንግግራቸው በቃ የሆነ አጋኖ ምናምን ሲያወሩ ታድሎ ብዬ ምቀናባቸው ሰዎች አሉ። እኔ ከሚያጋንኑ ሰዎች አይደለሁኝም። በተፈጥሮ ይሄ ቀዝቃዛ ከሚባሉ ሰዎች ጋር ብትቆጥሩኝ ደስ ይለኛል። እና ምልላችሁ ፈልጌ ነው ቤት ውስጥ የምንሰራቸው ክሬሞች፣ ማስኮች፣ ስክራፖች አብዛኛውን ጥቅም አለ። እኔ አንድ ነገር ገዝቼ ከምጠቀም እንዲህ ቤት ውስጥ እየሰራሁኝ ራሴ ብጠቀም ደስ ስለሚለኝ እናንተም እንደምትጠቀሙበት አልጠራጠርም። ሞክሩት። ከዚህ መልኩ ኩከምበሬን ክያር እንዲህ ከቦረሽኩት በኋላ አዲስ አበባ ውስጥ አለ ይሄ ክያር ማለት ነው። ኩከምበር ትልልቆች ናቸው። አዲስ አበባ ድሮ እንኳን እናቆም ነበር። እኔ በእውነት ኩከምበር እንደዚህ ጥቅም ይሰጣል ለጤና ወይም ደግሞ ለፊት ብላችሁ ጠይቁት አላውቅም ነበር። እና ስደት ላይ ስንመጣ በርካታ ነገር እናገኛለን። አሁን ደግሞ አዲስ አበባም ነፍ ነው፣ ብዙ ነገር አዲስ አበባ ውስጥ አለ። ከፈጨሁት ከቦረሽኩት በኋላ በደንብ እኔ የምፈልገው ውሃውን ብቻ ነው እና በእውነት ሌላ ኮተት ራሱ ሳያስፈልጋችሁ ማለት ነው ይሄኛው ብቻ ውሃው መቀባት ትችላላችሁ። እኔ ለውጥ አግኝቼበታለሁ። በእውነት እኔ ይስማማኛል። ሞክሩት እሺ። ኩከምበርን ማንኛችሁ ማርቤት ውስጥ ስለማይጠፋ እንዲህ መፍጨት አይጠበቅባችሁም። ወይም ደግሞ ጊዜ የሌለው ስንት ሰው አለ አይደለም፣ ለፊቱ የቤቱን ስራ እንኳን የማይጨርስበት በጣም ብዙ ሰው ስላለ ቆረጥ ነገር አድርጋችሁት እንደዚህ ጭምቅ አድርጋችሁት መጠቀም ትችላላችሁ በቀላል
ዘዴ ማለት ነው። ጊዜ ደሞ ሲኖራችሁ እንዲሰርታችሁም ደሞ በትጠቀሙ አሪፍ ነው ማለት ነው። ምክንያቱም ለፊታችን አሪፍ ስለሆነ ሞክሩት። ሌላ ደግሞ ዩቲዩብ ቻናል ብዙ ልጆች መክፈት መስራት የምትፈልጉም ልጆች ካላችሁ ዩቲዩብ ክፈቱ፣ ተጠቀሙበት፣ ስሩ። እንደዚህ ያያችሁ መስራት ትችላላችሁ። እውቀት በተለያየ እውቀት ያላችሁ ልጆች የራሳችሁን ነገር የሆነ ነገር በእውነት ብትሰሩበት ከፍታችሁ ትጠቀማላችሁ። እኔ በማስተላለፍ የምፈልገው በተለይ ኢትዮጵያ ያለ ወጣት ዩቲዩብ እንዴት እንደሚሰራና እንዴት ቢዝነስ እንደሚገኝ ብዙውን አያውቅምና እኔም ድሮ አላውቅም ነበር እውነት ለመናገር። እና እንደዛ ሼር የሚያደርገው ሰው ቢኖር ጥሩ ነው። እና ንገሩ ለወዳጅ ለዘመድ፣ ዩቱብ እኮ አሪፍ ነው፣ እስቲ እንጀምር፣ እንስራ። አንዳንድ ሰው የራሱን እየሰራ ለሰው አንዳንድ ሰው ለራሱ ብቻ እየሰራ የሚሰራውን ነገር ለሰዎች ሼር የሚያደርጋለ። እንቁላሌ እኔ የምፈልገው አስኳሉን ብቻ ነው። ይሄ አስኳሉ ነው የሚባለው፣ የውስጡን ይሄ ብቻ ነው የምፈልገው። ይሄ አስኳሉን አልፈልገውም ማለት ነው። ብቻ ነኝ እንጂ ይሄ ውስጠኛው ምንድን ነው፣ ቢጫውን ክፍል አልፈልገውም። እኔ የምፈልገው ይሄኛውን ብቻ ነው። ይሄ ቢጫው ደግሞ ለሆነ ነገር ማድረግ እንችላለን። ከዛ በኋላ ይሄንን እንዴት መምታት ነው፣ በደንብ መቶት። እሺ፣ እንቁላሉና እንዴ በደንብ ከመታችሁት በኋላ እንዴ ማነሳለቅ ይህንን እዚህ ውስጥ ጨምረዋለሁኝ። እኔ ማብዛት አልፈልግም፣ አብዝቼ መጥፋት አልፈልግም። ቤት ውስጥ አብዛኛውን ጊዜ እኔ የፊት ክሬሞች፣ ማስኮች ስሰራ ከሁለት ቀንና ከሶስት ቀን በላይ የሚያልፍ አልሰራም። እና ይሄ ቪታሚን ሲ ነው፣ ይሄ መንደረኒ ነው። ብርቱካንም መጨመር ትችላላችሁ። እኔ ብርቱካን አብዛኛውን ጊዜ ሰራለሁኝ። ዛሬ ደግሞ በመንደረኒ ሞክሬዋለሁ ከዚህ በፊት፣ በጣም አሪፍ ነው። ይሄ የተፈጥሮ ቪታሚን ሲ ስላለበት አሪፍ ነው ማለት ነው። ሞክሩት። ይህንን እንዲያደርጌ ከነ ልጣጩ እንዲህ ጨምቀውና እዚህ ውስጥ ጨምረዋለሁኝ። ትንሽ ጨመቅ ነገር አድርገዋለሁኝ። እመኑኝ፣ በጣም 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 አሪፍ ነው። በጣም ጃፓኖች ጋር ገብታችሁ ሰርች አድርጋችሁ ብታዩት በጣም ለውጥ አለው። እኔ ብርቱካን ለብዙ ነገር ጠቅሞኛል፣ ለፊቴ በተለይ ሳልጨምቆ ገባብኝ። አሁን ይሄንን ምንድን ነው የማደርገው? እንዲህ ጨመቅ ጨመቅ አድርገውና እንዴ ከድኜ ለ24 ሰዓት አስቀምጠዋለሁኝ። ማታ ነው የምቀባው። አሁን ጠዋት ነው ሊቃ ማታ ቀባዋለሁኝ ማለት ነው። ከሰዓት እስከምን እንዲህ እያወጣሁኝ ለፊቴ እቀባዋለሁኝ ማለት ነው። ሞክሩት፣ በጣም አሪፍ ለውጥ ታገኙበታላችሁ። እንቁላልም ለፊት እንደምታውቁት ብዙ ጥቅም አለው። ብርቱካኑም እንደዛው፣ ኩከምበርም ወይም ደግሞ ኪያሩንም እንደዛው ማለት ነው። እንዲህ ሰርታችሁ እንደምትጠቀሙትና እንደምትጠቀሙበትም ጭምር ተስፋ አደርጋለሁኝ። በእውነት ሞክሩት።
ሽታው ራሱ የዚህ የፖርቱካን ወይም ደግሞ የመንደረኒው ሽታው እንዴት እንዳሳመረው ለነግራችሁ አልችልም። ይሄንን ይመስላል። ውድና የተከበራችሁ የቻናሌ ቤተሰቦች ሰርታችሁ ተጠቀሙት። አመሰግናለሁ። ግን ተጠቅማችሁት ደግሞ በእውነት ጥቅም ካገኛችሁበት ኮሜንት አድርጉልኝ። በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላም ቆዩልኝ። አሁን ይሄንን እኔ ከሁለት ቀንና ከሶስት ቀን በላይ በእውነት አላቆየውም፣ መቆየት አልፈልግም። ፍሪጅ ውስጥ ነው ማስቀምጠው፣ ከዛ ትንሽ ቅዝቃዜው እንዲለቅልኝ። እንደውም ራሴ አሞኝ ከሆነ በጣም ነው ደስ የሚለኝ። ግን በኖርማል ቀን ደግሞ ከሆነ ፍሪጅ ውስጥ አስቀምጠውና ትንሽ ውጭ አውጥቼ አስቀምጠዋለሁኝ። ከዛ በኋላ መቀባት ጀምራለሁኝ ማለት ነው። ይህንን ይመስላል። ሞክሩት፣ በጣም አሪፍ ለውጥ ታገኙበታላችሁ። እውነት ነው የተናገርኩት። ሰው ሲያስነጥስ በባህላችን ዋ እውነት ነው የተናገርሽው ይባላል እና እውነት ነው የተናገርኩት። ይህንን ይመስላል። ሞክሩት።